ይህ የአፖሎጂያ የቴሌቪዥን መርሃ ግብር ነው። ከባለፈው ውይይታችን ቀጣዩን ክፍል እንድትከታተሉ እንጠይቃለን። በገላትያ ምዕራፍ 2 ላይ የሐዋርያ ጳውሎስ ፊትለፊት ጴጥሮስን መገሰጽ ችሏል ማለት ነው። ለምን? የወንጌል እውነት በተነካ ጊዜ እንዲሁ ከስሜት ተነስቶ እንዲሁ ያደረገው ነገር አልነበረም። ግን ስለ ወንጌል ከነበረው ቅናት ወንጌል እንዳይነካ፣ ወንጌል ያለውን ፒውር ኦሪጂናሊቲውን ጠብቆ እንዲቀጥል ከሚፈልግ ልብ ይመስለኛል። ይሁዳም ቁጥር 3 ላይ እንደምናነበው ሌላ ነገር መጻፍ ነበር የፈለገው፣ ግን ጊዜው ሁኔታው ሌላ ነገር እንዲጽፍ አስገድዶታል እና እንደዚህ ይላቸዋል። ምናልባት እዛ ጋር አፖሎጂያ የሚለው ቃል ባይኖርም ከዛ ውስጥ ግን የምናወጣው ነገር ይኖራል እና እንደዚህ ይላቸዋል። አንድ ጊዜ ለቅዱሳን ስለተሰጠው እምነት ትጋደሉ ዘንድ የሚለው ሐሳብ የሚያሳየኝ ይሄን ነው። የሆነ የምንጋደልለት ነገር አለ። ህይወታችንን የሚጠይቅ ሊሆን ይችላል። ቀደም እንዳነሳል በታሪክ ውስጥ እንዳነሳናቸው ሰዎች ብዙ የከፈሉ ሰዎች አሉ፣ ዋጋ የከፈሉ ማለት ነው። ስለዚህ መታገል መጋደል የሚጠይቅ ነው። ሐዋርያ ጳውሎስ ፊልጵስዩስ ላይም እንደዛ ነው የሚላቸው። ለክርስቶስ ወንጌል እንደሚገባ ትኖሩ ዘንድ አረ ለወንጌል እንደሚገባ ከመኖር ጋር አያይዘው አንዱ ያነሳው ሐሳብ ትጋደሉ ዘንድ ነው የሚለው፣ ለወንጌል ትጋደሉ ዘንድ። በዚህ ሂደት ውስጥ ነው እንግዲህ የአቀበተ እምነት ስራ አስፈላጊነቱ ጎልቶ የሚወጣው የሚታየው ማለት ነው። እነዚህ ሰዎች የሚጋደሉ ነበር። ስለዚህ ሁል ጊዜ ችግር የገጠመው ወንጌል ነው፣ የወንጌል እውነት ነው ብዙ ጊዜ ችግር የሚገጥመው። በተለያየ ዘመናት ውስጥ የተለያየ መልክ ይኑረው እንጂ ስቲል ወንጌል ዝም ብሎ ብቻውን አይደለም። የሚቀናቀነው አለ፣ የሚጋጨው ነገር አለ፣ የሚጋፋው ነገር አለ። በተለይ በዚህ በአንደኛው ክፍለ ዘመን የተለያዩ አስተሳሰቦች በሚስተናገዱበት እና ለተለያየ አመለካከትና አስተሳሰብ ሰዎች ተጋላጭ በሆኑበት ይሄ ሚዲያው ገቨርን በሚያደርግበት ዘመን ሰዎች ኤክስፖዝድ ናቸው፣ የተጋለጡ ናቸው። በቤተ ክርስቲያን ያሉ ሰዎችም ከዚህ ነፃ ሊሆኑ አይችሉም፣ ደሴት ላይ ስለማንኖር ማለት ነው። ስለዚህ ይህንን ስራ አስፈላጊነቱን ሰዎች እንዲረዱ፣ በተለይም ቅዱሳን ወይም ደግሞ ቤተ ክርስቲያን መሪዎችም እንዲረዱልን እንፈልጋለን። በዚሁ አጋጣሚ ማስተላለፍ የምፈልገው ማለት ነውና አቀበተ እምነት ግብ እንዳለው አላማ እንዳለው፣ ሌላ ደግሞ ቅድም ያላነሳናት እንዳሳባለችውን እዚሁ ላይ ግን ወደ ቀደሞ ወደ አላነሳ ነው ወይም ወደ አዲሱ ሐሳብ ከመምጣታችን በፊት ግን መነሳት አለበት ብዬ የማስበው ማርቲን ሉተር ኪንግ ምን ይላሉ እሳቸው፣ ሰው የሚኖርለት ብቻ ሳይሆን የሚሞትለት ነገር ከሌለው ያ ሰው ለመኖር ሌጂትሜት አይደለም ብለው ያስባሉ። እና በጣም ኢምፖርታንት ሐሳብ ነው ብዬ ነው የማስበው። እኛ የምንኖርለት ነገር ብቻ ሳይሆን የምንሞትለትም እውነት አለ። ስለ አፖሎጀቲክስ ወይም ስለ ቅበተ እምነት በምናነሳበት ሰዓት ላይ አልጋ ባልጋ አይደለም መንገዱ። ብዙ ነገሮች ያጋጥማሉ። ምናልባት የተሳሳተ አስተሳሰብ፣ የተሳሳተ ግምት ሰዎች ሊኖራቸው ይችላሉ። ይህንም በማድረግ አንተ እንኳን ምላሹ ጤነኛ ላይሆን እንደሚችል ማሰብ መቻል አለብህ። ብዙ ሰዎች ሊያስፈራሩ ይችላሉ፣ በስልክ ደውለው በአካል አግኝተው ብዙ ነገር ሊሉ እንደሚችሉ ማሰብ መቻል አለብህ። ምናልባት በማወቅ ሊሆን ይችላል፣ ባለማወቅም ሊሆን ይችላል። ሰዎች የሚያረጓቸው በርካታ ነገሮች አሉና ሀሳብንና ሰውየውን ነጥሎ ማየት፣ ነጥሎ መምታት ዋናው ሀሳብ ደግሞ ሰውየውን ገንዘብ ወይም ሴትዮዋን ገንዘብ ማድረግ። ዋናው ደግሞ መጽሐፍ ቅዱስ እንደሚናገር ደግሞ ትንሽ እርሾ ሊጡን ሁሉ ልትበክል ልታቦካው ስለምትችል ደግሞ ለመንጋው የሚራራ ሰው፣ ለመንጋው ግድ የሚለው ሰው በጎቹን ከተኩላ ከአውሬ ለመታደግ የሚያደርጋቸው። ምክንያቱም ክፉ ትምህርቶች የክፉ ልምምዶች ውጤት አይደሉም፣ ክፉ ልምምዶች የክፉ ትምህርት ውጤቶች ናቸው ብዬ ነው። የሚያስበው ነው ሰው የሚሆነው ማለት ነው። እና መጽሐፍ ቅዱስ በግልጽ እንደሚያስተምረው አፖሎጀቲክስ የሚባለው ነገር በጣም እንደሚያስፈልግ እኮ ዩኒቨርሲቲ ተማሪዎቻችን፣ ሃይስኩል ተማሪዎች፣ ወጣቶች፣ እናቶች፣ አባቶች በደንብ የሚያውቁት ይመስለኛል። ምክንያቱም በተለያዩ ዩኒቨርሲቲ ፌሎሺፕ ላይ ሄጄ ባገለገልኩባቸው ጊዜ ያጋጠሙኝ በርካታ ነገሮች አሉ። ምክንያቱም ዩኒቨርሲቲ ተማሪዎች ለብዙ ነገር የተጋለጡ ናቸው።
ስለዚህ የተለያዩ አስተምሮት አስተሳሰቦች አመለካከቶች አሉ። አሁን ጌ ማሬጅ ለምሳሌ ብንወስደው ማለት ነው ወንድና ወንድ መጋባት አለበት ወይስ ሴትና ሴት መጋባት አለበት? መጽሐፍ ቅዱስ ምን ይላል? ምክንያቱም ሌላኛው ዓለም እየሰበከ ያለው ቶለራንስ አይደለም። ኦኬ መቻቻል የለም። የፋራ አድርጎ ምናምን ያለማወቅ ያለመሰይጣን አድርጎ ምናምን ያለመሰልጣን አድርጎ ነው የሚያስበውና ወደዚህ መምጣት አለበት ይላል። አአ ሁሉም ሃይማኖቶች እኮ ወደ እግዚአብሔር ያደርሳሉ የሚል አሳሰብ የፖላሪዝም ኮንሰፕት አለ። ኖ አይ እነቱ ኢየሱስ ነው የሚል እነቱ መንገድም ክርስትና በክርስቶስ የሆኑ ማንነት ነው ብለን ለማስተማር ዕውቀት ይፈልጋል መረዳት ይፈልጋል። በርካታ ይሄን ፕሮግራም እየተከታተሉ ያሉ ሰዎች እንደሚረዱት ልጆቻቸው አላስቸገሯቸውም ወይ? ለልጆቻቸው አልጠየቋቸውም ወይ? ሰንደይ ስኩል ሲያስተምሯቸው፣ ሃይ ስኩል ሲያስተምሯቸው፣ ዩኒቨርሲቲ ላይ መጥተው እንኳን ምናልባት ተመልሰው ወደ ቸርች እንዳይመጡ የሚያረጋቸው አንዳንድ ነገር ይሄ ይሆን ወይ ብዬ አስባለሁ። ምክንያቱም ክርስቶስ ከመምጣቱ 600 ዓመት በፊት በህንድ ውስጥ አሁን ቀደም ስለ ህንድ ስታነሳ ክርሽና የሚባል አምላክ አላቸው ነው። ክርሽና የተወለደው ወይም የተወለደችው የተወለደው ኢንፋክት በዲሴምበር 24 ነው ልክ ክርስቶስ በተወለደበት ማለት ነው። እንግዲህ እኛ እንደምናወራው ዜን ከድንግል ነው የተወለደው ይላል። የእግዚአብሔር በግ እንደምንለው ክርስቶስም እሱም እንደዛ አይነት ስም አለው። በድንግል ከድንግል ነው የተወለደው። ከዛም በኋላ 12 ደቀ መዛሙርቶች ነበሩት ይላል። ሞተ ይላል። በወንበዴዎች መካከል ነው የተሰቀለው ነው የሚለው። ከዛ ተቀበረ ይላል። ተነሳ ይላል። ስለዚህ what unique አሁን ክርስትና ኢየሱስም እንደዚህ አድርጓል ትሉናላችሁ። ልዩነቱ ምንድን ነው? የትኛው ነው እውነት? ወደ ግሪክ ተሄዳለ ዳይኖሲስ ልክ እንደዚሁ አሉ ተመሳሳይ ታሪክ። አይሲስ ተመሳሳይ ታሪክ አለው። ሆረስ ተመሳሳይ ታሪክ አለው ከክርስቶስ ጋር የሚመሳሰልና ስለዚህ የትኛው ነው የወሰደው? ክርስትና ነው የወሰደው ከዚህኛው ወይስ ያንኛው ዝም ብሎ ሚቶሎጂ ነው ተረት ተረት ነው አፈ ታሪክ ነው? ቬሪፋይ ማድረግ ይቻላል? ፎልሲፋይ ማድረግ ይቻላል? እውነቱ የትኛው ነው ብሎ የሚጠይቅ ዩኒቨርሲቲ ተማሪን ይሄን በሚጠይቅበት ሰዓት ላይ እንግዲህ ዝም ብለ በቃ ነገር ያለው አይደል ነገር ያለው ኢየሱስ ክርስቶስ እሱ በቃ ብቸኛ ጌታ ነው ልክ እውነት ነው እሱ ምንም ትረጥረ የለው መንፈስ ቅዱስ ይገልጥልሃል መጽሐፍ ቅዱስ የእግዚአብሔር ቃል ነው በቃ ዝም ብለ በእምነት ዝም ብሎ መከተል ነው ዝም ብለ ቸርች መምጣት አለበት ኖ ያ አይደለም መጽሐፍ ቅዱስ የሚያስተምረው መጠየቅ መቻል መመርመር መቻል ለምንጠየቀው ጥያቄ ደግሞ ማስረዳት መቻል አለብን ይላል ነው ይሄ በሚሆንበት ሰዓት ላይ ግን ሁሉ ነገር ደግሞ በዚህ በትንሽ ክብሪት ራስ በመታከል ጭንቅላታችንና በመክንያት እንጨርሷለን ማለትም አይደል ደግሞ ምንደገፈው ምክንያታችንን እንቻ ሳይሆን መንፈስ ቅዱስንም ደግሞ እንደገፋለን ሰው መቀየር የሚችል ሰው ማዳን የሚችል ሰው መለወጥ የሚችል ደግሞ ጌታ መንፈስ ቅዱስ እንደሆነ ሁላችንም እናውቃለንና ግን ደግሞ ልንረዳቸው የሚገባ ነገር ላይ ደግሞ መርዳት አለብን የሚለው ነው ያነሳን ያለነው መጽሐፍ ቅዱሳዊ የሆኑ እውነቶችን ሰዎች እንዲረዱ እናግዛቸው እንርዳቸው ይሄንን በማድረግ ወደሚለው ነገር ላይ ነው እንጂ የመጣ ነው የኛ ምክንያታዊነት የኛ ማስረጃነት ሰውየው ክርስቲያን ያደርጋል ማለታችን አይደለም። ይሄ ማለት አይደለም ግን የክርስትና እምነት የክርስትና እውነት ከሌሎቹ የተሻለ ብቻ ሳይሆን የበለጠ የደመቀ እና ብቻኛ መሆኑን ለማስረዳት ግን ምክንያቶቻችንን እየዘረዘርን ማስረዳት መቻል ይኖርብናል። እሱም ይያልናችሁ እናልባት አሁን ካንሳው ጋር አብሮ ሚድ ሐሳብ አሁን ያግራችንን ሁኔታ ስና እንትን ይያለ ይመስለኛል እየተቀየረ እየተለወጠ በብዙ አቅጣጫ በሃይማኖቱ በማህበራዊ መስተጋብሩም ሊሆን ይችላል በተለያየም ግን አሁን ወጣቶች አሉ ለምሳሌ አንተ ያነሳቸው አሉ የዩኒቨርሲቲ ተማሪዎች ሊኖሩ ይችላሉ ለነሱ ክርስቲያን ደግሞ ሁሉንም አይነት ሰዎች የምታቀፍና የምትይዝናትና ምናልባት በሚዲያ እንደምናየው አብዛኞቹ ጉባኤዎች ይሄ ከለት ኒዳቸው ያለፈ ነገር የማይፈልጉ ብዙ ምርምር ውስጥ ብዙ ጥያቃ ውስጥ ብዙ ነገር ውስጥ ለመግባት ማስቡ እንደዛም ነገር እንዳለም የሚያቁም አይመስለኝም እንደዚሁ መፈረጅ ባይሆን እንዳይሆንብኝ እንጂ ምናልባት ስናወራ ተመልካቾቻችን በታቀውም እዚህ ጋር ይቅርታ አድርግልኝና መፈረጅ ላይሆን እንደሚችል አስባለሁ። ቢሆንም ግን አሁን ዝም ብሎ አንድ ሰው ከመሬት ተነስቶ እኔ አፖሎጂቲክስ መስራት ፈልጋለሁ ስላለ አፖሎጂቲክስ ሊሰራ ይችላል። ምክንያቱም ዲማንድ የሚያደርጋቸው ነገሮች የሚጠይቀው ነገር አለ ማለት ነው። ዝም ብሎ አንድ ሰው ተነስቶ ፍልስፍና ማጥናት ፈልጋለሁ በጣም ዮናስ በጣም ስታወራ ደስ ይለኛል አይላል አንዳንድ ሰው ወይም የሆኑ ጽሁፎችን አንብቤ ምናምን በጣም አሪፍ ነው ስለዚህ ፍልስፍናን ባጠና ምናምን ደስ ይለኛል ምናምን ብሎ ተነስተው ነገጧት ለመዝገብ አይሆንም። ምክንያቱም የሚጠይቃቸው ነገሮች አሉ ድካም አለው ልፋት ምናምን ሁሉ ስላለው ማለት ነውና አፖሎጂቲክስም
ሰዎች ስለማይረዱ ብቻ ሳይሆን ቢረዱትም እንኳን በበጎ ጎኑ እሱን ለማስራት እሱን ለማድረግ ማንበብ አለ፣ መጠየቅ አለ፣ ማገላበጥ አለ፣ መመርመር አለ፣ ከብዙ ነገር መታቀብ አለ። እሱን ደግሞ ብዙ ሰዎች አይፈልጉት ስለሚችሉ ምናልባት ሊሆን ይችላል። አንዳንዶቹ እኔ እንደማስበው ሰምቻለሁ 9000 እና 10000 ምናምን ወጣት ምናምን ሰብስበ እኔ ፍልስፍና አላቀም እኔ ሳይኮሎጂ አላቀም ሳይኮሎጂን ፍልስፍና ማይጠቅምም አትፈላሰፍብኝ ዝም ብላ ተጠይቅ በቃ ዝም ብለ ምናምን ያለ ግን ክርስትና እንደዛ አያስተምርም። ሁሉን እንድንመረምር ሁሉን እንድንፈትሽ መንፈስን እንኳን አትመኑ ይላል መጽሐፍ እኮ። በቃ እየፈተሽክ እየበረበርክ እየዳበስክ በቃ እውነተኛው ነገር እንድንመዘነና እንድንፈትሽ እሱንም እንድንከተል ነው መጽሐፍም ያስተምረው። ግን መጀመሪያ ላይ ይመታል በቃ አስተሳሰብ አትፈላሰፍ አትጠይቅ። የሚጠይቅ ሰው የሚፈላሰፍ ሰው የሚመረምር ሰው ከመንፈስ ቅዱስ ተቃራኒ ተደርጎ ይወሰዳል። ከክርስትና ተቃራኒ ተደርጎ ነው የሚወሰደው። እንደዚህ አይነት ሐሳብ ያመጣው እኔ የሚመስለኝ ማለት ነው እንደዚህ አይነት አመለካከት አብዛኛው ክርስቲያን እንዲኖረው ያደረገው የሚመስለኝ አሁን ያለው መንፈሳዊ የሚመስል እንቅስቃሴ መንፈሳዊ እንቅስቃሴ ሊኖር ይችላል በዛ ውስጥ ግን እግዚአብሔር እንደሚሰራ ስለምናምን ማለት ነው። እና አብዛኛው ሰው እያየ ያለው በቃ የሚታይ ነገር በጣም ለስሜቱ ቅርብ የሆነ ለምሳሌ አንዳንድ ጉባኤው ስትሄድ እኮ ጊዜ መድሉን ማታገኘው ይሄ አስበክ የሚባለው ነገር አሰላስለህ ለመቀበል እድሉም አይሰጥ በቃ ኖር ስሜታዊ እንድትሆን በስሜት ብቻ ልታለቅስ ትችላለህ ልስክ ትችላለህና እንደዛ አይነት ድባብ ያሉባቸው ጉባኤዎች እየተበራከቱ ስለመጡና ደሞ ሰዎች የቅርቡን ስለሚያይ ለምሳሌ የሆነ ነገር ሆነልኝ ብሎ ስለሚያስብና የሆነለትን ነገር ይዞ ነው የወንጌልን ወንጌልነት እየተረዳ ያለው ከሆነለት ነገር ባይሆንለት ደግሞ ሌሎች አማራጮች የያዘ ማለት ነው። ዲፕ ኮንቪክሽኑ የውስጥ እንትኑ ይሄ ዓለሙ ሌላ ነገር ሊሆን ይችላል። እና አብዛኛው ክርስቲያን አቅበተ እምነትን በጤነኛ ባልሆነ መልኩ የሚረዳው የሚመስለኝ እኔ አሁን ያለው ሁኔታ ራሱ የፈጠረው ነገር አለ። ሰዎች በቃ የሚታይ ነገር እግዚአብሔር የሚፈልጉት ለምሳሌ የሚያነሷቸው ነገሮች አሉ። አንተ ምን ሰርተ ነው ለምሳሌ በትምህርት የሰው የለየ መጣው እዚህ ሴት ላይ መጣው ለውጥ አመጣለ ወይ በትምህርት በእግዚአብሔር በቃል ብቻ የሚመጡ ለውጦች ይሉምና በጣም ይሄኛውን ነገር የማግነን ነገር ይሄ ማኒፌስቴሽኖች ይሄ መገለጦች ያ ነገር የፈጠረው ድባብ አለ የፈጠረው አትሞስፌር አለ አሁን ባለው ሁኔታ ማለት ነው። በጣም ቀደም ደግሞ ያነሳቸው የዩኒቨርሲቲ ተማሪዎች ጋር ስትሄድ ከወረድክ ደግሞ ሃይ ስኩሎች ጋር ስትሄድ ምናልባት ዲማንዱ ፍላጎቱ ሊኖር ይችላል ይሄ ለማወቅ የሚያዩት ነገር ዊርድ ሲሆንባቸው ይሄ ቀደም ያልኩ ልባቸውና አእምሯቸው ጋር ኮንትራዲክት ሲያረግባቸው ለምን ብለው ዳር የሚይዙ ደግሞ ሰዎች አሉ የሚያፈገፍጉ ሰዎች አሉ። አሁን እንትናችን ይሄ ኦዲየንሳችን ይለያያል። አብዛኛው ሰው ግን አሁን ያልኩ ነገር ውስጥ ያለ ስለሆነ ምን ያረጋል መጠየቅ እግዚአብሔር ከፈወሰኝ ኩዌሽን አያረግም እንኳን በምን አምጣው መጠየቅ ስትጀምር እኮ ትረበሻል እንደ ትላንትናው አትሆንም በቃ ረፍት ይነሳል። አዎ ግን መጽሐፍ ግን የሚነግረን ለምሳሌ ሂሊንግን እንኳን ያያያዙት ከወንጌል ስራ ጋር ወንጌልን ኮንፎርም ከማድረግ ከማጽናት ዲፌንድ ከማድረግ ጋር ለምሳሌ ፒተር ሐዋርያ ስራ ላይ እኮ ሲሰብክልን የአይን ምስክሮችን ማንሳት ይቻላል ኤቪደንስ ማስረጃ የሚባለው ነገር ማለት ነው። ስለዚህ እግዚአብሔር የሚሰራቸውን ነገሮች እንኳን ስናነሳ ጀስት ኦንሊ ለኛ ብቻ ስለሆነልን ሳይሆን ኢየሱስ ክርስቶስ ለምሳሌ ዮሐንስ ወንጌል ላይ ከው ምልክቶችን የተጠቀመባቸው ምልክቶቹን ሰዎቹ በተጠቀሙባቸው መልኩ አይደለም የሚያረጋግጡበት ነገር አለ። ምልክቶቹ ዋጋ ነበራቸው ለኢየሱስ ክርስቶስ በቃ መሲህ ነኝ ክርስቶስ ነኝ ወይም ደግሞ ራሱ ዮሐንስ እንደጻፈልን የእግዚአብሔር ቃል ስጋ የሆነ የእግዚአብሔር ቃል ተልኮ ይመጣ። ስለዚህ አምላክ የማይታየው አምላክ የላከው የሚታየው ክርስቶስ ትክክለኛ መልእክተኛ ነው መሴንጀር ነው የሚለውን ነገር ለማረጋገጥ ምልክቶቹ ማለት ነው። ስትገለብጠው ደግሞ ህዝቡ ጋር ያለው ስሜት ምንድነው? ስቲል ምልክት ነው የሚፈልጉት። በምልክቶቹ የሚናገሯቸው የሚያስረዷቸውን ነገር ጋር ሳይደርሱ ቀርተዋል፣ ለታች ደርሰዋል። ስለዚህ አሁን ያለው ማህበረሰብ ምናልባት እኛ የምናወራው ነገር እንኳን እንደው ፍርሃቴም ሊገባው የሚችል ምን ያህል ሰው እንደሆነ አላውቅም፣ ግን
ይሄ አብዛኛው ማህበረሰብ እንዲረዳ ለማድረግ እታች ብናወርደው የሁሉም ሰው ስራ እንደሆነ ተከናው ያቀበተ ምነት የሁሉም ሰው አሁን ጴጥሮስ አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ እንዲያውም ሲጀምር የሚገርም ነው ጌታን ቀድሱት ክርስቶስን ማለት ጌታን ቀድሱት በልባችሁና ከዛ ደግሞ ይቀጥላል ማለት ነው በእናንተ ስላለው ተስፋ ስለሚጠይቋችሁ ሰዎች ምክንያት ሪዝን ማቀረብ እንድትችሉ አይደል ምላሽ መስጠት እንድትችሉ መመከት እንድትችሉ ሬዲ ሁኑ ለጊዜ ተዘጋጃችሁ አሁን እንግዲህ እኔ እዛ ክፍል ላይ በጣም ይገረመኝ ጌታን ከመቀደስ ጋር ከህይወት ጋር አያይዞታል ዲፌንድ ማድረግ ምላሽ መስጠትን ለምትጠየቀው ነገር መዘጋጀትን ጌታን ከመቀደስ ጋር ስለዚህ ምንድነው የአፖሎጀቲክስ ስራ ያቀበተ እምነት ስራ ክርስቶስን ራሱ ጌታ ከማድረግ ጋር ለከም ጌታ ነው ግን ጌታ አድርጎ ሴት ከማድረግ በሰዎች ፊት ፕሬዘንት ከማድረግ ጋር የሚያዝ ነገር ነው እና እንዲያውም ምን ይላል እዛው በጀንትልነስ ይሁን በየዋህነት ይሁን ይላል እና በጣም ይገርመኝ ጴጥሮስ መልእክት ሰጠ ነው ለካ ያቀበተ እምነት ስራ it's a part of our life ይወዳችን አንዱ ክፍል ነው ላይፍ ስታይላችን ነው ከዛ ነው ምን ይላል የሚቃወሙ ሰዎችን ዝም የሚያሰይ ነገር እንደሆነ ለምን በህይወታችንም ነው ያቀበተ እምነት ስራ ዝም ብሎ ቁጭ ብሎ ይሄ ማውራት ብቻ አይደለም እንዴ ነው እንዴ አይደለም ማለቱ ሳይሆን በህይወት ሁሉ የሚገለጥ የሁሉም ሰው ኃላፊነት የሁሉም ሰው ድርሻ ባይዘው ቀደም እንዳወራ ነው ማለት ነው ቢያቀውም ባያቀውም ሰው አፖሎጂስት ነው አቀበተ እምነት ይሰራል ለምሳሌ መድረክ ላይ ቆሞ አንድ ሰው ሲሰብክ ይሄንን ነው ማምነው ይሄንን ተቀበሉኝ ሲል የሚያነሳቸው ነገሮች አሉ ማስረጃዎች ለምሳሌ ኢየሱስ ክርስቶስ በመስቀል ላይ የሰራው ስራ ብቻ በቂ አይደለም ስለዚህ ወደ ሲኦል መውረድ ነበረበት በሲኦል ወርዶ ደግሞ መሰቃየት ነበረበት ስለዚህ በሲኦል በመንፈሱ ሞቶ እንዲያው ምንድነው by taking the nature of satan ማለት የሰይጣንን ባህሪ በመላበስ ከእግዚአብሔር ተለይቶ ዲዋናኖቹ በጣም በተለይ ምራቡ ዓለም ያሉ ሰዎች ያስቀዋል ይሄን ነገር ሲናገሩ ያስቀዋልም ደግሞ የሚያሳዝነዋል በቃ አንድ ሰው እንዲያው ምን አለ ጎተቱት ኢየሱስን አጋንንቶች ተሰብስበው ጎተቱት ምናም ይላል እዛ ድረስ ሄደው የሚያወሩትን ነገር ለማስረዳት የሚጠቀሙባቸው ነገሮች አሉ የሚጠቅሷቸው የመጽሐፍ ቅዱስ ክፍሎች አሉ ስለዚህ በግልጽም ይሆን ግልጽም ባልሆነ መንገድ ሰው ሁሉ ይሰራዋል ይሄንን ስራ ግብ አለው የሆነ ነገር እንድናምንለት የሆነ ነገር እንድንቀበለው የሚያነሳቸው ነገሮች አሉ አሁን the so called man of god ማለት አገልግሎታቸውና ያገልግሎታቸውን ትክክለኛነት ለማረጋገጥ የሚያቆሟቸው ሰዎች አሉ ምስክርነቶቹ ናቸው በአብዛኛው justify ለማድረግ አገልግሎታቸውን እውነተኝነትና ትክክለኛነት ለማረጋገጥ እኔ ግን ከዛ መሄድ ይጠይቃል አሁን በተለይ በአቀበተ እምነት ውስጥ ይሄን ነገር ለዚህ ነገር ምላሽ መስጠት ካለብን ፈርዘር መሄድ ይጠይቃል ምልክቶች ባንንም በሌላ ልክ ነው ሊመጡ ይችላል እና ምን ለለና ወደ ተነሳውበት ሐሳብ ሊሄድና ለመለስና የተለያየ ግሩፕ አለ ኢትዮጵያ ውስጥ አብዛኛው ህዝብ ግን አሁን እንደምናየው በቲቪም ብዙ ህዝብ ያለበት ቦታ ብዙ የህዝብ ጥያቄ የሚመለስበት ተብሎ የሚታሰብ ቦታ እንጂ አሁን ያነሳናቸው ነገሮች ለመመለስ አይደለም እኔ ጭራሽ በደም ክሊርሊ በደም በቃ በግልጽ የሚያቆጥም አይመስለኝም ስላመኑት ጌታ ማውራት የሚችል ሰው ምን ያህል ሰው እንደሆነ አላቅ እንደው ወደ ምራዋለም ምን ይልቁ በጣም ይከፉና በጣም ክርስቲናን በጣም የሚያነቃንቁ ብዙ አመለካከቶች አስተሳሰቦች አሉ። እኛ ጋር ያልመጡ ማለት ግን የመጡ ያሉ ማለት ነው። ሆሞሴክሹዋል የኛ ኢሹ የኛ ችግር ላይሆን ይችላል። ኤቲዝም የኛ ችግር ወይ ምናልባት ችግር ተብሎ ከተነሳ የተወሰኑ ሰዎች ጋር ዩኒቨርሲቲ አካባቢ የተማሩ ሰዎች ጋር ሊሆን ይችላል። ግን በእኛ ሀገር ተጨባጭ ሁኔታ ግን እየተፈተሸ ያለ ክርስቲና ቻሌንጅ ዲዮነ ያለ ነገር አለና በእነሱ ዙሪያ ነው የምናወራውና ምናልባት እንደዚህ አይነት ሰዎች እንዲረዱት ማለት የሁሉም ስራ እንደሆነ ማለት ክርስቲያን የተባለ ክርስትና ትክክል ነው ብሎ የተቀበለ ሁሉ ሊሰራው የሚችል ስራ እንደሆነ ኃላፊነትም እንደሆነ በተለይ ይሄ ፒተር የሰጠን ክፍል
ይሁዳንም አንስተናል ጳውሎስን የሚሰራ እንደነበር ለምሳሌ ጢሞቴዎስን ሲመክረው አንደኛ ጢሞቴዎስ ምዕራፍ 6 12 ላይ መልካሙን የእምነት ገድል ተጋደል ይላል የተጠራህለትን በብዙ ምስክሮች ፊት በመልካም መታመን የታመንህለትን የዘላለም ህይወት ያዝ ብሎ ተጋደል ይላል ፋይት አለ ማለት አሁን እንደው በጣም ኦብጀክቲቭ ነው የሚያደርገው ገድሉን ተጋደል ነው የሚለው ፋይት ዘ ጉድ ፋይት አይነት ነገር ማለት ነው ስለዚህ እዚህ ስራ ውስጥ ሁሉም ነው መሳተፍ ያለበት የቤተክርስቲያን መሪ እንደውም ቲቶ ላይ ምራፍ 1 ላይ ማለት ምራፍ 1 ቁጥር 9 ላይ ሽማግሌ መመረጥ እንዳለበት በነገረው ክፍል ውስጥ ማለት ነው አንደኛው ለምሳሌ ኳሊፊኬሽን አንደኛው መስፈርት ተቃዋሚዎችን ዝም ማሰኘት የሚችል ሰው መሆን አለበት ይላል የሚቃወሙ ሰዎች አሉ በውጪ በውስጥ የክርስትናን መሰረታዊ እውነቶች የሚጋፉ ነገሮች ሊኖሩ ይችላሉ ስለዚህ ብቃት ያለው አቅም ያለው ሰው መሆን አለበት የቤተክርስቲያን መሪ አስተማሪ አገልጋይ ማለት ነው አንደኛው ኳሊፊኬሽን እውነትን ብቻ ማስተማር አይደለም እውነትን በሚያስተምርበት ሂደት ውስጥ አቅበተ እምነትን የሚሰራ ዝም የሚያሰኝ ጭጭ የሚያሰኝ ሰው መሆን አለበት ዛት ማለት አቅም ይጠይቃል ማለት ነው የቤተክርስቲያን መሪ ለመሆን እንኳን ማለት ስለዚህ ላይ ያሉትም በታች ያሉትም ሁሉም ሊሰሩት የሚችሉት በጣም ቀላል የሆነ ስራ ደግሞም ከባድ የሆነ ስራ ማለት ከባድ ያረጋው ያው ስትራግሉ ስላለ ማለት ወለዚህ ነገር ለማምጣት ሰው ብዙ ስራ መስራት እንዳለበት ስለምናምን ማለት ነው ስለዚህ እንደዚህ ከፋፈልናቸው ማለት ግሩፖች አሁን ባነሳው ሐሳብ ላይ ቅርታና አሁን የመራው ዓለም አስተሳሰብና አመለካከት ቢመጣ ወደኛ ሀገር ስንቶቻችን እንተን እንቆማለን የሚል ጥያቄ ይመጣብኛል ብዙ ጊዜ ለምሳሌ ክሪስቶፈር ሄችንስ አይነት ኒው አቲዝም እና የሚያራግቡ ሰዎች ናቸው እና የነሱ አይነት አሰፋሰብ የነ ሪቻርድ ዶኪንስ ምናምን ጋድ ዲሉዥን የሚል መጽሐፍ ምናምን የነ ሄችንስ ደግሞ ጋድ ኢዝ ኖት ግሬት የሚለው መጽሐፍ ምናምን የነ ሳሚ ሃስ ምናምን እንደዚህ እነዚህ ትልልቅ ስመጥር የሆኑ ሰዎች አሰፋሰባቸው ትልልቅ ነው በነገራችን ላይ እና የሞገቷቸው ግን ሰዎች ነበሩ ያስረዷቸው ሰዎች ደግሞ ነበሩ የተረፉላቸው ሰዎች ደግሞ ነበሩና ወደኛ ሀገር ቢመጣ ስንቶቻችን ዲፌንድ ማድረግ እንችላለን ስንቶቻችን ዲፌንድ ማድረጉን ተውና ባመንበት እምነት ጸንተን እንቆማለን የሚለው ትልቅ ጥያቄ መልእክት ውስጥ የሚገባ ይመስለኛል ይሄ አሁንም ምተረከው አተራረክ ዩኒቨርሲቲ ተማሪዎች በጣም ግልጽ እንደሚሆኑላቸው አውቃለሁ ምክንያቱም የነሱ ያሉበት ካልቸር የነሱ የለበሱት ቱታ ይገባኛልና ሞር ግን ቤተክርስቲያን ግን መንቃት ይኖርባታል ብዬ ነው የማስበው ይሄን በመልበስ ሰዓት ላይ አሁን ትልቁ ለዚህ ሀገር ጥያቄ የቤተክርስቲያን ጥያቄ የኛ ዲፓርትመንት አይደለም የፍልስፍና ዲፓርትመንት አይደለም ትልቁ ቻሌንጅ ማለት ነው ትልቁ ቻሌንጅ የቤተክርስቲያን ቻሌንጅ ብዬ ማስበው ቤተክርስቲያን ውስጥ ያለ ነገር የሐሰት ትምህርት የሐሰት አስተምህሮና አሰባ የሐሰት ትምህርትና አሳሰብ ወይ የሐሰት ትምህርትና አሳሰብ የሚባል ነገር የለም ሰው ሊለኝ ይችላል እሱን ግን እንዴት እንዳለ መሞገትና ማስረዳት የምችል ይመስለኛል አሁን አንድ ሰው ዝም ብሎ ከመሬት ተነስቶ እግዚአብሔር አለ ወይ ቢለኝ አው እግዚአብሔር አለ እሏለው ሲያስረዳኝ ቢል እሱንም ማስረዳት የምችል ይመስለኛል እንዳል እንደተማረ ሰው ማለት ነው ግን ሰውየው እግዚአብሔር አለ ብሎ እንዲያምን አረጋለው አላረጋው ምሱ ሌላ ጉዳይ ነው ግን ያመንኩትን ለምን እንዳመንኩ ያላመንኩትን ለምን እንዳላመንኩ ግን ማስረዳት የምችልባቸው ነገሮች አሉኝ ብዬ አስባለሁ እንደዚህ በሚሆንበት ሰዓት ላይ ሁላችንም ወደዚህ ሌቭል ላይ ንንጣ ነው አሁን ለምሳሌ እየተባለ ያለው አይደለ አሁን በቤተክርስቲያን ውስጥ እኮ በርካታ ስቡራኖች እኮ አሉ አይደለ እንዴ የተነገራቸው ያልሆነ መጽሐፍ ማይለው ሰዎቹ ግን የነገሯቸው መጽሐፋቸውን ቢፈትሹ ምናልባት ሰዎቹ የተናገሩት ነገር ስተት መሆኑን የሚያውቁ ሰዎች አሉና ለምሳሌ አንድ ሰው ዝም ብሎ ተነስተው ይሄ ላፕቶፕ ስንት ኪሎ ነው ቢል ምናልባት 10 20 ምናምን ሊል ይችላል ሰው ትክክለኛ ሚዛኑን የሚታወቀው ግን ሲመዘን ነው ያልተመዘነው ሁሉ ከባድ ነው ኢላማ የሌለው በሙሉ አይሰጥም ስለዚህ የተነገረው ሁሉ ምክንያቱም የኢንፎርሜሽን ቦምባርድ ውስጥ ነው ያለነው አይደል ወይስ ሰማለ ስንከፍተን ሰማን ስናነብን ሰማን እንትን ሰማለ በጣም ብዙ ምናምን ግን ሁሉም ግን እውነት አይደለም እውነቱ የቱ ነው ብለን እንድንፈትሽና እንድንመረምር ነው መጽሐፍ ቅዱስ አሁን የሚያስተምረው በቤተክርስቲያን ውስጥ አሁን የተባሉት እልፍ እስቲ እንበል
አይደል? አሁን እየተባለ ያለው እልፍ ያለ ህይወት ማለት ነው። ከምግብና ከመጠጥ ከመፈወስና ካለመፈወስ ከጤንና በጤነኛ ከመሆንና ካለመሆን እልፍ ያለ እስቲ የኢየሱስ ክርስቶስ ትክክለኛ መስል ቅዱስ ጳውሎስ ገላትያ ላይ እንደሚለው ማለት ነው። ገላትያ ምዕራፍ 3 ላይ ኢየሱስ ክርስቶስ በፊታችሁ ተስሎ ነበር እ ግን በቃ ማን አዚም አደረገባችሁ የሚለው ቢዊችት የሚለው ማለት ነው። ማን አዚም ያደረገባችሁ? ስለዚህ ድጋሚ እንዲሳል ያስል ተስሎ ቆ ነበር ግን በቃ እሱ ባልነበረበት ጊዜ የሆኑ አካላት ገብተው በርዘውታል። ምስሉ ፎቶውን አደብዝዘውታልና ያ ፎቶ መልሶ በፊታችሁ እስኪሳል ድረስ ያ ስዕል መጥይዞ ይናፍቃል ነው ደሙ የሚላችሁ ሐሳቦች አሉና ወደ እሱን ደግሞ ለማድረግ መጀመሪያ ላይ የተሳሳተ መሆኑን ማስረዳት ዘን ወደ ትክክለኛው ደግሞ መሄድ ምናምን ቀስት መሆን መቻል አለብን ብዬ አስባለሁና ምናልባት ይሄ ፕሮግራም እንደ አንድ ቀስት ያገለግላል ብዬ አስባለሁ። በርግጥ የሁሉ መልስ ደግሞ አለንም ደግሞ ይያለን አይደለም በነገራችን ላይ ምክንያቱም ክርስትና ምስጢርም ነው። ኦኬ beyond explanation የሆነ እውነቶች አሉት ልንናገረው ልንገልጸው ልንተርከው ልናስረዳው የማንችላቸው ነገሮች ካልኩለስ አይደለም ወይም it's not mathematical equation አይደለም እንደዚህ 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 ነው ምን ልባቸው ብቻ ምናምን ሳይሆን ደግሞ ምስጢርም አለው ከምስጢርም ጋር አብረን ምን ነው ሰዎች ነን። ያ ግን ደግሞ ላለመስራት ደግሞ እንደ ስንፍ ለስንፍናችን ደግሞ ላይሰንስ ደግሞ ሊሆን አይገባም ፍቃድ ሊሆን ደግሞ አይገባምና እሱ ቢደረግ የተሻለ የሚሆንበት ነገር ይኖራል ብዬ አስባለሁ እንጂ ሁላችንም ቀደም እንደተናገርከው apologetics እንሰራለን apologia እናረጋለን የማነህ ልጅ የንተና ነኝ ስል የንተና አይደለም ይያልኩ እኮ ነው ቤቴት ነው እዚህ ጋር ነው ቤቴ እዛ ጋር አይደለም ይያልኩ ነው ስራህ ምንድነው ስራዬ ይሄ ነው ሌላ ነገር አይደለም የምሰራው ስለዚህ ምን ያደረግን ነው አንተ ነው የምትሰራው ስትባል ኖ የምሰራው ይሄንን ነው ስትል ምን ያደረከው ዲፌንድ ያደረከው እኮ ነው እንደዚህ ሰርተሃል ስትባል ኖ እንደዚህ አልሰራው ይሄን ያስተምራል ኖ ይሄን አላስተማርኩም ወይ ይሄን አስተምራለሁ ያስተማርኩበት ምክንያት ይሄን ነው ማለት ሁላችንም በየለተ እለት ህይወታችን እንሰራው ስራ ነው ብዬ አስባለሁ። ግን ጥቁር ጠባሳ ጥለው ያለፉ ሰዎች እንዳሉ ደግሞ አስተውላለሁ። የሰዎችን ጓዳ፣ የሰዎችን መስጢር፣ የሰዎችን ፕራይቬሲ መጽሐፉ ከሚለው ባለፈ ሁኔታ ምናልባት ለእግዚአብሔር ቀንተው ሊሆን ይችላል። አንዳንድ ሰዎች ምናልባት በተለያየ ምክንያት ተነሳስተው ሊሆን እንደሚችል ጠራጥራለሁ። ምናልባት ሰዎች አስገድደዋቸው ሊሆን ይችላል አቅም ምናልባት ዝነኛ የመሆን ናፍቆት ኑሯቸው ሊሆን ይችላል አላውቅም። በአንዱ ላይ ተንጠልጥለው ለመታየት ፈልገው ይሁን አላውቅም። ምክንያቱም ሁላችንም ያሁን አዲስ የትላንትና ሮጊዎች ነን ብዬ ስለማስብ በዛ ሂደት ውስጥ ጠባሳ ያስቀመጡ ሰዎች እንዳሉ ዝም ብዬ አስባለሁ። እነሱ ለመፈተሽ መጽሔቶቻችን አሁን የመጽሔት ስታነሳበት አንድ ሰው በስማ ምናምን ይላል። ለምን የሆነ ወቅት ላይ የሆኑ ሰዎች የሆነ ነገር አድርገው አልፏል ቴሌቪዥን ፕሮግራም እና የቴሌቪዥን መስኮትና ኖ ለምን የሆኑ ሰዎች የሆነ ቦታ ላይ የሆነ ጊዜ የሆነ ሰዓት ላይ የሆነ ነገራቸው እንትን ያደረጉና ስለሆነ ነገር ግን አሁን አንተ ይዘህ የተነሳው ሌላም ቀለም አለው ሌላ እይታ አለው ሌላም ገጽታ አለው ትክክለኛው ገጽታው እንደውም ይሄ ነው ይያልከ ነውና አይ ቲንክ ጥሩ የሚሆን ይመስለኛል። ተመልካቾቻችን እስካሁን በነበረን ቆይታ ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ አድርጋለሁ። ከዮኒ ጋር ያለኝ ውይይት አላለቀም። ተከታዩን ክፍል ለሚቀጥለው ሳምንት ይዤላችሁ ቀርባለሁ። መልካም ሳምንት።